ተወዳጁ ሰባኪ ዲያቆን ሄኖክ ኃይሌ ማን ነው? ብዙዎቻችን ባስደናቂ ሰባኪነቱ እናውቀዋለን። መንፈሳዊ ዕውቀቱ ማንንም ይማርካል ይባልለታል። ደግሞ ግሩምና ድንቅ ጸሐፊም ነው። በተለይም ሕማማት፣ የብርሃን እናትና ኢትዮጵያው ጃንደረባ የተባሉ ሥራዎቹ በብዙዎች ዘንድ ተወደውለታል። የእምነቱ ተከታይ የሆኑት አንደበተ ርቱዕነቱን፣ ታላቅ የሃይማኖት መምህርነቱን፣ የእምነቱ ተጋሪ ያልሆኑት ደግሞ ባለታላቅ ስብዕና መሆኑን፣ ሌላውን ሳይሳደብና ሳያንቋሽሽ የራሱን ሃይማኖት ታላቅነት መስበክ መቻሉን ያደንቁለታል። ዲያቆን ሄኖክ ኃይሌ በሳምንቱ ታላላቅ ሃይማኖት አባቶች በተገኙበት ባገለገለበት ደብር ደብረ ምሕረት ቅዱስ ሚካኤል ቤተ ክርስቲያን በሥርዓተ ተክሊል ጋብቻውን ፈጽሟል። እኛም ስለዚህ ታላቅ አስተዋይና ድንቅ ዲያቆን ትውልድና እድገት ከትዳር አጋሩ ጋር የተገናኘበትን አጋጣሚና የባለቤቱን ማንነት ከበውቀቱ ስዩም ጋር አስገራሚ መመሳሰሉን ሄኖክ ኃይሌና ድቁና እንዲሁም በሌሎች ሃይማኖት ተከታዮች ዘንድ የሚወደድባቸውን ምክንያቶች ርዕሶች አንስተን የተወሰነ ነገር ልንላችሁ ወደድን። ሰላም ውድና የተከበራችሁ ተመልካቾቻችን፣ አሪፍ አስሮች ነን። እስከ ዝግጅታችን ፍጻሜ አብራችሁን ትቆዩ ዘንድ በአክብሮት ጋበዝን። የዲያቆን ሄኖክ ኃይሌ ትውልድና እድገት በሃይማኖት ተከታዮቹ በሚያስፈልግበት የማይሸሽ የአባቶችን መንገድ እየሄደበት ያለ በዘመኑ ያለ የቤተ ክርስቲያኒቱ ተቆርቋሪ ነው የሚባለው ዲያቆን ሄኖክ ኃይሌ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሰባኪና መምህር ነው። ይህም በወዳጆቹ መወደድን ወደ ቤተ ክርስቲያን እንጂ ወደ ራሳቸው ከሚስቡ ወገን አይደለም የሚባለው የሃይማኖት መምህር ትውልድና እድገቱ በመዲናችን በአዲስ አበባ ልዩ መጠሪያው ብልጋሪያ ማዞሪያ ሲሆን ለቤተሰቡ ብቸኛ ልጅ ነው። ብዙውን ጊዜ ስለ እናቱ ጦርነት ሲናገር የሚደመጠው ተወዳጁ መምህር በልጅነቱ ከእናቱ ጋር ስለነበረው ግንኙነት ሲናገር የጓደኝነት ያክል ቀረቤታ እንደነበረውና ወደ ንባብና ስነ ጽሑፍ ለመሳቡም የእናቱ ተጽዕኖ ቀላል እንዳልሆነ ሲናገር ተደምጧል። በእናቱ ዘንድ ብርቅዬ መሆኑ ተቀማጥሎ እንዳደገ የሚናገረው ሄኖክ ኃይሌ የመጀመሪያና ሁለተኛ ደረጃ ትምህርቱን በዳግማዊ ምኒልክ ሁለተኛ ደረጃ ትምህርት ቤት ተምሮ ለከፍተኛ ደረጃ ትምህርት ወደ ክፍለ ሀገር ሲመደብ በልጇ ናፍቆት እንደምትጎዳ የተረዳችው እናቱ በእርሱ አሳሳቢነት እዚያው በአዲስ አበባ ቅድስት ማርያም ዩኒቨርሲቲ ኮሌጅ በማኔጅመንት መማር እንደጀመረና በኋላም እሱን አቋርጦ በቲያትርና ጥበባት የኮሌጅ ሰርቲፊኬት እንዳገኘ በጋዜጠኝነትም የማስተርስ ዲግሪ እንዳለው ይነገራል። ጋዜጠኝነት ትምህርቱ እንደተከታተለ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሰንበት ትምህርት ቤት ማደራጃ መምሪያ ማኅበረ ቅዱሳን የሐመር መጽሔት አዘጋጅ በመሆን ሥራው እንደጀመረ የሚነገረው ዲያቆን በኋላ ላይም በማኅበሩ የሬዲዮና የቴሌቪዥን ዝግጅቶች ላይ በአዘጋጅነት እንደሠራ ይነገራል። በአውደ ምሕረት ሰባኪነቱ ገናና የሆነው ይህ የሃይማኖት መምህር በሃይማኖታዊ መጽሐፍ ደራሲነቱም ጥሩ ስምን የተጎናጸፈ ነው። የትም ቀርቦ ሁሌም ቢያወራ ከእምነቱ ሐሳብና መድረሻ አያፈነግጥም ይባላል። ዲያቆን ሄኖክ ኃይሌ ከሃይማኖታዊ ትምህርት ጋር በልጅነቱ በሰንበት ትምህርት ቤት የጀመረ ሲሆን በአሁኑ ሰዓትም ከ10 በላይ መጽሐፍትን የጻፈ 6 ያክል መጽሔቶችን ወደ ኦሮምኛና ትግርኛ እንዲሁም ወደ እንግሊዝኛ እንደተተረጎሙለትና ብዙዎቹ መጽሐፍቶቹን በብዛት እንደተወደዱለት ይነገራል። የዲያቆን ሄኖክ ኃይሌ ትዳር መያዝና የትዳር አጋሩ ማንነት። ከሌሎች የሃይማኖት ሰባኪዎች በተለየ ሁኔታ የሌሎችን ሃይማኖቶች ሐሳብ ያከብራል እየተባለ የሚሞገሰው ተወዳጁ ዲያቆን ሄኖክ ኃይሌ ከሰሞኑ ከኢንጂነር መምህርት ሳምራዊት ደመቀ ጋር በሥርዓተ ተክሊል የተሞሸረ ሲሆን ከትዳር አጋሩ ጋርም በሚሰብክበት አውደ ምሕረት ላይ እንደተገናኙ ይነገራል። የትዳር አጋሩ ኢንጂነር መምህር ሳምራዊት ደመቀ ትውልድና እድገቷ በአዲስ አበባ ሲሆን ከልጅነቷ ጀምሮ በሰንበት ትምህርት ቤት የቤተ ክርስቲያን ትምህርት እየተማረች እንዳደገች ይነገራል። የመጀመሪያና ሁለተኛ ደረጃ ትምህርቷን በምስካየ ኅዙናን ትምህርት ቤት የተማረች ሲሆን በመቀጠልም በአዲስ አበባ ዩኒቨርሲቲ በኤሌክትሪካልና ኮምፒውተር ኢንጂነሪንግ የመጀመሪያ ዲግሪዋን አግኝታለች። ኢንጂነር ሳምራዊት በሙያ ኢንጂነር ስትሆን
ግሩም ጸባይ ከመልከ መልካምነት ጋር የታደለች ፍልቅልቅና ተጫዋች ሃይማኖቷን አክባሪ በቀለም ትምርቷም የተዋጣላት ናት ይባላል። ኢንጂነር ሳምራዊ ደመቀ በዩኒቨርሲቲ ያስተማረ በነበረችበት ወቅትም ከሥራዋ ጎን ለጎን በሃይማኖት ትምርት በቅድስት ሥላሴ መንፈሳዊ ኮሌጅ የቲኦሎጂ ትምርት ተምራለች። ኢንጂነር ሳምራዊ ከዲያቆን ሄኖክ ኃይሌ ጋር በተማሪነት ጊዜዋ እንደተገናኙ የሚነገር ሲሆን ለዓመታት በፍቅር ከቆዩ በኋላ ባለፈው ቅዳሜ በታላቅ ድግስ በተክሊል ተሞሽረዋል። ከሰሞኑ የኚህ ሁለት ጥንዶች ጥምረት ማህበራዊ ሚዲያውን ተቆጣጥሮ ይገኛል። ዲያቆን ሄኖክ ኃይሌና ድቁና የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ሹመት ሲሆን በቤተክርስቲያኗ መመሪያም ዲያቆን በሁሉም የተመሰገነ ትግስተኛ አንደበተ ርቱዕ ክፉ ቃል የማይወጣው በንጹህ ህሊና የሃይማኖት ምስጢራትን የያዘ ነውር የሌለበት መሆን ይገባዋል የሚል ሲሆን በትምህርቱም ቅዱሳት መጻሕፍትን የዘወትር ጸሎት ውዳሴ ማርያም አንቀጸ ብርሃን መልክአ ማርያም መልክአ ኢየሱስና የመሳሰሉትን የጨረሰ በተቻለ መጠን ሰዓታትን በግዕዝ ቋንቋ በንባብና በዜማ ማውጣት ይጠበቅበታል ይባላል። ይሁን ሁሉ በሚገባ ሟልቶ እንደያዘና ለድቁና የተገባ እንደሆነ ብዙዎች እንደ ምሳሌ የሚያዩት ከአውደ ምሕረት የማይጠፋው ዲያቆን ሄኖክ ኃይሌ ገና በልጅነቱ የድቁና ማዕረግ እንዳገኘ ይነገራል። ድቁናን ካገኘ ጀምሮም እያስተማረና ቤተ ክርስቲያንን እያገለገለ ያለ በድቁናም ብዙ ቅናና ተወዳጅን ካገኙ የሀገራችን ዲያቆናት መካከል አንደኛው የሆነው ዲያቆን ሄኖክ ኃይሌ ከሰሞኑ ሰኔ 4 2014 ዓ.ም ተሞሽሯል። እንደ ቤተ ክርስቲያኗ መመሪያ አንድ ዲያቆን በጳጳስ ከማግባቱ በፊት ዲቁና ይሾምና ካገባ ደግሞ የቅስና ማዕረግ ይቀበላል የሚባል ሲሆን ተወዳጁ ዲያቆንም ካሁን በኋላ የቅስና ማዕረግ ተቀብሎ ቤተክርስቲያን የሚያገለግል ይሆናል ተብሎ ይጠበቃል። ዲያቆን ሄኖክ ኃይሌ ከበውቀቱ ስዩም ጋር የሚመሳሰልባቸው አስገራሚ ሁነቶች። ብዙዎች ተወዳጁ መምህር ዲያቆን ሄኖክ ኃይሌን ከደራሲና ገጣሚ በውቀቱ ስዩም ጋር ሲመሳሰልባቸው ይስተዋላል። በእርግጥም የሁለቱን መመሳሰል ፎቶአቸውን ለተመለከተ ሁሉ የሚደንቅ አይደለም። እንዳውም አንዳንዶች ወንድማማቾች ናቸው እስከ ማለት ይደርሳሉ። እዚህም ጉዳይ በእውቀቱ ስዩም ከሰሞኑ ከሰይፉ ኦኒቤስ ጋር በነበረው ቆይታ የሁለታችን መመሳሰል እርግጥ ነው፣ እንዳውም የሆነ ጊዜ ላይ ለዘመን መለወጫ የዲያቆኑን ፎቶ በማህበራዊ ገጹ ለጥፎ ብዙ ተመልካቾች የተለያየ አስተያየት እንደሰጡ ተናግሯል። ዲያቆን ሄኖክም በበኩሉ ስለተመሳሰሏቸው ሲጠየቅ በእርግጥም እንደሚመሳሰሉና በመልክ ብዙ ተመሳስሎት እንዳላቸው ሲናገር ተደምጧል። በሌሎች የሃይማኖት ተከታዮች ዘንድ የሚወደድባቸው ምክንያቶች። ተወዳጁ ዲያቆን ሄኖክ ኃይሌ ከሌሎች የትኛውም ሃይማኖት ሰባኪዎች በተለየ በሁሉም ሃይማኖት ዘንድ የሚወደድ ሰባኪ ነው። ለዚህም ብዙዎች የተለየ ምክንያት የሚያነሱት ሲሆን በዋናነት ግን በስብከቶች ሁሉ የራሱን ሃይማኖት ታላቅነት ሲሰብክ የሌላውን የማይነካና የማይነቅፍ በመሆኑ ስብከቶቹ ከመጣላት መፋቀር ከመለያየት መቀራረብን ግልብ ተከታይ ከመሳብ ይልቅ አሰላሳይ አስተዋይ ሃይማኖተኛን የሚያፈሩ መሆናቸው እንደሆነ ብዙዎች ይስማሙበታል። በዚህ ትውልድ ልብ ውስጥ መልካም ስፍራ ያሰጠው ጉዳይ የማይዋዥቅ መንፈሳዊነት የሌሎችን እምነት ሳይነካ ማራመዱ እንደሆነ የሚነገርለት ይህ መምህር በሀገር ጉዳይ ከመንፈሳዊ እሴቶች በሚቀዱ የሞራል ሐሳቦች ሁሉ ለሁሉ በሚጠቅም ርዕሰ ጉዳይ ሰውም ሀገርም ለመስራት የኢትዮጵያ የትንሣኤ ይምጣ ከተባለ መጀመሪያ አንባቢ ትውልድ መፈጠር አለበት ሲል የሚደመጠው ተወዳጁ ሄኖክ ኃይሌ ከልጅነቱ ጀምሮ ከንባብ ጋር እንደተዋወቀ እስካሁን ድረስም ብልህ አንባቢ እንደሆነ፣ ከዚህም የተነሳ ንግግሮቹ ስክነት የሚነበብባቸው አንባቢነቱን የሚያሳብቁ በተለያዩ ርዕሰ ጉዳዮች ላይም የተለየ መረዳት እንዳለው የሚናገሩ ናቸው። ስለ የትኛውም ሃይማኖት ሆነ እርሱ ስለሚያምንበት ርዕሰ ጉዳይ መጥፎ ነገር ሲናገር አይደመጥም። ለሁሉም በማያሸብሩና በማይጎረብጡ የስብከት ርዕሶቹ ይታወቃል። ብዙዎች ስለ ሃይማኖቱ መልካም መንገድ ይጮሃል እንጂ ሌላን በማደናበር ጊዜውን አያጠፋም ይሉታል። በዚህም አመዛዛኝና ብልህ ንግግሮቹ የተነሳ ከሌሎች የሃይማኖት ሰባኪዎች በተለየ በብዙዎች ዘንድ መወደድን አስገኝቶለታል። እንደውም አንዳንዶች በአስገራሚ ስብዕናው መንፈሳዊነቱ የተነሳ የትውልድ ምልክት ነው የሚሉትም አሉ። ይህ መወደዱም ባልተለመደ ሁኔታ የሰርግ ስርዓቱን የሌላ ሃይማኖት ተከታዮችም ልክ እንደራሳቸው የሃይማኖት ሰባኪዎች ያደመቁለት ሲሆን በሰርጉ ስነ ስርዓት ላይም የተለያዩ ሃይማኖት ተከታዮች በመታደም
መልካም ምኞታቸውን ገልጸውለታል። መገናኛ ድልድያችን የሆነውን ቻናላችንን ሰብስክራይብ በማድረግና የደወል ምልክቱን በመጫን ተወዳጁን ብሎም ለሌሎች ይደርስ ዘንድ ላይክ፣ ኮሜንት እና ሼር እንድታደርጉ ስንጠይቅ ኩራት እየተሰማን ነው። በቸር ያቆየን።